በዞኑ በተደረገው የሩጫ ውድድር ከተሳተፉ ተሳታፊዎች መካከል የአሸባሪው የህዋጅ ግባተ መሬት እስኪፈጸም ድረስ ደም በመለገስ ስንቅ በማዘጋጀት ና በተለያዩ ስፖርታዊ እንቅስቃሴዎች ሞራል በመስጠት ከአገር መከላከያ ሰራዊት ጎን መቆማቸውን አጠናክረው እንደሚቀጥሉ ተናግረዋል በዕለቱ የተገኙ የተርጫ ከተማ አስተዳደር ከንቲባ አቶ ብርሃኑ ጎደቶ ኢትዮጵያን ለማዳን ከአገር መከላከያ ሰራዊት ጎን በመቆም የትኛውንም መስዋዕትነትን መክፈል ያለብን ጊዜ ቢኖር አሁን ነው ስሉ ገልጸዋል በተለይም በሰው ኃይል በሀብት ማሰባሰብ ስንቅ ስንቅና ቁሳቁስ በማቅረብ በኩል የተጀመሩ ተግባራት ተጠናክረው እንደሚቀጥሉ ያረጋገጡት ከንቲባው የከተማው ነዋሪዎች አገር በማዳን በኩል ያላቸውን ውግንና በቁርጠኝነት እንዲያሳዩም ጥሪ አቅርበዋል በሩጫው የተሳተፉ የዳውሮ ዞን ዋና አስተዳዳሪ አቶ ተክላይ በዛቢ በዞኑ ውስጥ ለመከላከያ ሰራዊት እየተደረገ ባለው የድጋፍ ስራ በሁሉም ዘርፍ የተሳተፉ የማህበረሰብ ክፍሎችን አመስግነው በቀጣይም የጁንታው ግባተ ቀብር እስኪከናወን ድረስ የድርሻቸውን እንዲወጡም ጠይቀዋል በተለይም አሸባሪው የህዋት ጁንታ ለአንዴና ለመጨረሻ ጊዜ ለመደም ለመደምሰስና ኢትዮጵያን ለማዳን በሚደረገው ዘመቻ መላው የዳውሮ ህዝብ ለሀገር መከላከያ ሰራዊት እያደረገ ያለውን ሁሉ አቀፍ ድጋፍ አጠናክሮ መቀጠል እንደሚገባም ጥሪ አስተላልፈዋል በደቡብ ክልል ስፖርት ኮሚሽን የስፖርት ስልጠናና ትምህርት የታዳጊ ህጻናት ዳይሬክቶሬት ዳይሬክተር አቶ እስራኤል ጎአ በበኩላቸው የትነግ አሸባሪ ቡድን እስካሁን ድረስ እያደረሰ የሚገኘውን ግፍና ትንኮሳን እንዲያቆም የጥሞና ጊዜ ቢሰጠውም ለመቶ ባለመቻሉ ለሀገር ደጀን ለሆኑ ለመከላከያ ሰራዊት የሚደረገው ድጋፍ ከስፖርት ማህበረሰብ ተጠናክሮ መቀጠሉንም ገልጸዋል ወጣቶችና መላው የዞኑ ነዋሪዎች የተለያዩ ስፖርታዊ እንቅስቃሴዎችን በማድረግ ከሀገር መከላከያ ሰራዊት ጎን በመቆም የአካባቢያቸውንም ሰላም በንቃት መጠበቅ እንደሚገባቸውም አስረድተዋል አሸባሪው የህወት ጁንታ በሀገር ላይ እያደረሰ ያለውን የጥፋት ሴራ ለመመከት በግንባር ላይ የሚገኙ የሀገር መከላከያ ሰራዊት ለመደገብ በተደረገው የአምስት ኪሎ ሜትር የጎዳና ላይ ሩጫ ከአንደኛ እስከ ሶስተኛ ለወጡ ሴቶችና ወንዶች ተወዳዳሪዎች የዞኑ ዋና አስተዳዳሪ አቶ ተክለ በዛቢ የተለያዩ የማበረታቻ ሽልማትና የምስክር ወረቀት አበርክተዋል